ሰላም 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 በመላው ዓለም የምትገኙ የቻናሌ ቤተሰቦች እንዴት ናችሁልኝ? አማን ቢሰጠኝ ነኝ። ሁሉ ሰላም አለን ያመሰግን አለን ያመሰግን በዚህ ወቅት ለማመስገን መተንፈስ በቂ ነው እያልን ያመሰግነን አለን። እንዴት ናችሁልኝ? ሰላም ነው። ፕሮፌሰሩ የተሰኘ አዲስ አጭር ጭውውት ይዤላችሁ መጥቻለሁ። ጭውውቱን ተከታተለን እንመለስ ተመልሰን እንገናኛለን። ሰላም ጠና ይስጥልን የተከበራችሁ ተመልካቾቻችን፣ የሳቱን ዜና ይዤላችሁ ቀርብ ያለው ከሳቱ ዜናዎች ጋር አማን ቢሰጠኝ ነኝ። በቀድሚያም ዜና ቢዝነስ። በኢትዮጵያ ከኮሮና ቫይረስ በኋላ ሊያዋጡ የሚችሉ የንግድ ዘርፎችን ባለሙያዎች ጠቆሙ። ከባለሙያው ጋር ቆይታ አድርገናል። እሱን ተከታትለን እንመለስ። በቀድሚያ ፕሮፌሰር ለቃለ መጠይቁ ፍቃደኛ ስለሆኑ ከልብ አመሰግናለሁ። እስኪ ስሞትንና ሙያዎትን ያስተዋውቁን። ወይል እንግዲህ ፕሮፌሰር ቁማላ ጩማላ እባላለሁ። በኢትዮጵያ የቢዝነስና የቤተሰብ ምጣኔ ዋና አማካሪ ነኝ። ገብቻለሁ ካሜራ ውስጥ። እንግዲህ ፕሮፌሰር እንደሚያዩት በኮሮና ምክንያት የንግዱ ዘርፍ በጣም ተቀዛቅዟል። ኤግዛክትሊ። እና በዚህም ምክንያት ያው እንደሚያዩት በርካታ ባለ ሀብቶች ኪሳራ ውስጥ ናቸው። እንደው ከኮሮና በኋላስ በምን አይነት የስራ መስክ ቢሰማሩ ውጤታማ ይሆናሉ ባለ ሀብቶች? በትክክል ዴፊኒትሊ። እንግዲህ እንደ አንድ የቢዝነስ አማካሪ ከኮሮና በኋላ ፖስት ኮቪድ የምንለው ከፖስት ኮቪድ በኋላ ባለሀብቶች በምን ዘርፍ በምን አይነት የቢዝነስ ዘርፍ ቢሰማሩ ሰክሰስፉል ይሆናሉ የሚለውን ሪኮመንድ እናደርጋለን። ሪኮመንዴሽን ሎክ። እና ይህንን ስናደርግ ደግሞ እንዲሁ ዝም ብለን ከመሬት ተነስተን አይደለም፣ በጥናት ላይ ተመስርተን ነው። አዎ በጥናት ላይ ተመስርተን ነው። እንግዲህ እንደምታየው በርካታ ኢትዮጵያዊ በአሁኑ ሰዓት በቤት ውስጥ ነው እየዋለ ያለው። በተለይ ደግሞ ለአቅመ አዳም የደረሱ እንዳንተ አይነት ወጣቶች፣ ሌሎችም ደግሞ ኮረዶች ፋይሬጅ ላይ ያሉ ወጣቶች በቤት ውስጥ ነው ያሉት። በዚህ ጊዜ ወጣቶች ከምን ጊዜውም በላይ ይህ ሞሟሟቅ ሲቹዌሽን ውስጥ ይገባሉ። ሎክ የሞሟሟቅ ሲቹዌሽን ውስጥ ይገባሉ። ስለዚህ በተለይ ደግሞ ባልና ሚስት በቤት ውስጥ ረጅም ጊዜ አብረው እየዋሉ ነው ያሉት። ስለዚህ ባልና ሚስት በአሁኑ ጊዜ ተፈለገም አልተፈለገም በባልና ሚስት መሃል ኮንታሚኔሽን ይኖራል። ዩሴ ኮንታሚኔሽን ንክኪ እንደማለት ነው። ይሄ ኮንታሚኔሽን ደግሞ ዝም ብሎ እዚሁ ላይ አይቀርም። ወደ ምን ያድጋል? ወደ ወርማፕኔሽን ያድጋል። ዩሴ ወርማፕኔሽን ዳበሳ አራውንድ ኤሪያ የዳበሳ ሲቹዌሽን ውስጥ ይገባሉ። ስለዚህ ይሄ ደግሞ ወርማፕኔሽን ላይ አይቀርም። ወደ ምን ያድጋል? ወደ ሴክሴሽን ያድጋል። ሎክ። ወርማፕኔሽን ወደ ምን ያድጋል? ሴክሴሽን ዩሲ። ስለዚህ ወደ ሴክሴሽን ያድጋል። በዚህ መሰረት ከኮሮና በኋላ ፖስት ኮቪድ ከምንለው በኋላ የኢትዮጵያ የህዝብ ብዛት በእጥፍ እንደሚጨምር ጥናቶች አረጋግጠዋል። ፋክት እኮ ነው ይሄ። ይዝም ብሎ ጥራዝ ነጠቅ ፍልስፍና አይደለም፣ ፋክት ነው። ሳይንቲፊክ የሆነ ነገር ነው። ስለዚህ ባለሀብቶች በተለይ ኃይላቸውን አቅማቸውን አሰባስበው የዳይፐር ፋብሪካ ቢከፍቱ ሎክ። የዳይፐር ፋብሪካ፣ የወተት ፋብሪካ፣ የህፃናትን ልብስ ሎክ።
እነዚህ ቢዝነሶች ከኮሮና በኋላ በጣም ያበላሉ። በተለይ ወተት የወተት ፋብሪካ ወተት ሰድመንት ዛለኝ። እኔ አንድ ጥያቄ አለኝ። ወተትን ለመጀመሪያ ጊዜ ያገኘው ሰው ምን አስቦ ነው የላማን ጡት የነካካው? ሎክ በእንግሊዘኛው ካው ወር መፐነሽን እንለዋለን። ጡት አስተላለሙ ራሱ በእርግጥ ዴንጀረስ ኩዌስችን። ሰውየው ለመጀመሪያ ጊዜ ወተትን ያገኘው ሰው ምን አስቦ ነው የላማን ጡት የነካካው የሚለው ቢግ ኩዌስችን። በነገራችን ላይ ቢግ ኩዌስችን። ከዚህ ጋር እንግዲህ ተያይዞ ከኮሮና በኋላ ባለሀብቶች ኪንደር ጋርተን ቢከፍቱ መዋለ ህጻናት በጣም ያዋጣል። እሱም በጣም ያዋጣል። ስለዚህ በእነዚህ ቢዝነሶች ቢሰመሩ በጣም ውጤታማ ይሆናሉ ብዬ እመክራለሁ። እንግዲህ እንግዲህ ለባለ ሀብቶች ሪኮመንድ ማድረገው ይሄን ነው። በጣም ጥሩ ጥቆማ ነው። አብረውኝ ስለነበሩ ለቃለም ጠይቁ ስለተባበሩኝ በጣም አመሰግናለሁ። እኔም በጣም አመሰግናለሁ እድሉን ስለሰጠኝ በጣም አመሰግናለሁ። ከዚህም በኋላ እውቀት ለመቼ ነው? በሌሎችም ጉዳይ ሰፋ ያለ ትንታኔ መስጠት እችላለሁ። በነገራችን ላይ ያው ብዙ ጊዜ እኔ ሚዲያ ላይ መታየት አልፈልግም። ይነው የዘረኝነት መንፈሱ ደስ አይል። እኔ በእውቀቴን ባካፍል ፕራውድ ኮራለሁ። እኔ ሰው በቀጣይም በሌላ ዝግጅት ልንገናኝ እንችላለን። በጣም አመሰግናለሁ። እሺ ቤተሰቦቼ፣ ጩሁትን እንዴት አገኛችሁ? ፕሮፌሰር ተመችተውናል ይቀጥሉ እምትሉ ከሆነ ላይክ ግጫቸው፣ በቃ ላይክ ግጫቸው። በተለያየ ርዕስ በቀጣይም ይመጡላችኋል። የተለያዩ ሀሳቦችን ያነሳሉ። ፕሮፌሰር ትወዷችኋላችሁ በእርግጠኝነት። ሼር አርጉ ብዬ አላስቸግራችሁ። እውነቱን ለመናገር እኔ ማለት ሼር አርጉ ማለት ይከብደኛል። ከቻላችሁ አርጉል፣ ከቻላችሁ ግን ሼር አርጉ። ለወዳጆቻችሁ ሼር አርጉት። ክርም እንግዳችሁን ደግሞ ላይክ ዋን ገጨት አርጉኝ እና አለፉ። በያላችሁ በዚህ ሰዎች መልካም ጊዜ ይሆንላችሁ። ቀጣይ ሌሎች ውቶችን ይዤላችሁ ቀርባለሁ። ባይ ባይ። ይመቻችሁ።